ገበያ ነው የተሰኘው የዩቲዩብ መገናኛ ብዙሃን መስራችና ባለቤት የሆነው ሰለሞን ሹምዬ በአስር ሺህ ብር ዋስትና ከእስር ተለቀቀ። ሰለሞን ከእስር የተለቀቀው የፌዴራል ጠቅላይ ፍርድ ቤት ዛሬ አርብ ሰኔ 10/2014 ዓ.ም ባሳለፈው ውሳኔ መሰረት ነው። ሰለሞን ዛሬ 5:30 ገደማ አካባቢ በአዲስ አበባ ፖሊስ ኮሚሽን ማና መስሪያ ቤት ውስጥ ከሚገኘው ሶስተኛ ፖሊስ ጣቢያ ወጥቶ ከቤተሰቦቹ ጋር መቀላቀሉን እህቱ ትዕግስት ሹምዬ ለኢትዮጵያ ኢንሳይደር ተናግራለች። ግንቦት 12/2014 በፖሊስ ቁጥጥር ስር የዋለው ሰለሞን ያለፉትን 28 ቀናት በአዲስ አበባ ፖሊስ ኮሚሽን በእስር አሳልፏል። ሻይ ቡና በተሰኘው የቴሌቪዥን ፕሮግራሙ ይበልጥ የሚታወቀው ሰለሞን 10 ሺህ ብር ዋስትና በማስያዝ ከእስር እንዲለቀቅ ለመጀመሪያ ጊዜ በፍርድ ቤት የተወሰነለት ከ10 ቀናት በፊት ግንቦት 30/2014 ዓ.ም ነበረ። የፌዴራል የመጀመሪያ ደረጃ ፍርድ ቤት ያሳለፈውን ይህን ውሳኔ በመቃወም የአዲስ አበባ ፖሊስ ኮሚሽን የዛን ዕለት ይግባኝ ጠይቋል። ይግባኙ የቀረበለት የፌዴራል ከፍተኛ ፍርድ ቤት የስር ፍርድ ቤትን ውሳኔ በመሻር ተጨማሪ 8 የምርመራ ቀናት ፈቅዶ ነበረ። በፍርድ ቤቱ ውሳኔ ቅር የተሰኙት የተጠርጣሪው ጠበቆች ለፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ባለፈው ሳምንት አርብ ሰኔ 3/2014 አቤቱታ አስገብተው ነበረ። ይህንኑ የግባኝ አቤቱታ ሲመለከት የቆየው የፌዴራል ጠቅላይ ፍርድ ቤት ዛሬ በነበረው የችሎት ውሎ የከፍተኛው ፍርድ ቤት ያሳለፈውን ውሳኔ በመሻር የተጠርጣሪው የዋስትና መብት እንዲጠበቅ አድርጓል። መረጃው የኢትዮጵያ ኢንሳይደር ነው።